كقرب جزيات وريخ بتنات الميون ببودني مسرو عجيب يمي أسبلو يفت رأس روج يتا يونم نزيخ يفت رأس روج بصفات يمي قلو بتبت هوني تابينور يما برسا ونشقر كمك رفاقوايا يمي تكامينا ينورات جوال لزي دقمو كفتانيا يتمرت تقوامات يمي جاوتو تمينا كلال يمي بالاي دلم بزي رقد يبهر دار يونيورسي يتكنولوجي كوليج يابركت يالو استوازون تتكاشنو يونيورسيو تماريوش تمرتات شون اتناقو كتمرقو بوالا بماغو دادر يالا شون يفترا حساب اندياغو لبتو يادرقال كنزيخ يفترا سراوش مكاكل دقمو سمناوي ينجرا مكاكريا ماشن تتكاشنو اهو اللي يسران يلنو مدنو مجمرا يجمر نوم تنجمر እንደ ስታርታፕ ግሩፕ ከብዙ ፕሮጀክቶች ተወዳድረን የገባ ነው ማለት ነው። ያሚው እንጎቻ ማኑፋክቸሪንግ ሴሚ አውቶሜትድ እንጀራ ሜኪንግ ማሽን ነው ይባላል። መጀመሪያ ሲስተሙ የሚጀምረው ከፓምፕ ነው። እዚህ ጋር ለመጋገር ያዘጋጀ ነው ሊጥ አለ። ፓምፑ እዛ ውስጥ ይገባል። ፓምፑ የቀዳ ሊጡን ወደ ቱቦ ይወስድልናል። ቱቦ ደግሞ ወደ ሚሽከረከረው ፓርት ይወስድልናል ማለት ነው። ሚሽከረከረው ፓርት ደግሞ ከአምስት ስድስት የሚሆኑ ከሰል የተቀደዱ ቀዳዳዎች አሉት። ስለዚህ በዛ ማካኝነት ሊጡን በ360 ዲግሪ አንዴ ሲዞር አንድ እንጀራ ይሰጣናል ማለት ነው። የተለያዩ ቁሳቁሶችን በመጠቀም የተሰራው ቴክኖሎጂው ለረጅም ሰዓታት በስራ በሚቆይበት ወቅት በኃይል ብዛት ምክንያት ለብልሽት እንዳይዳረግና ጉዳት እንዳያደርስ ራሱን የቻለ የሙቀት መጠን መቆጣጠሪያም ተገጥሞለታል። በአንደኝነት ሁለት ኮምፖነንቶች ናቸው አሉት እንዳልኩ ኤሌክትሪካልና መካኒካል ኮምፖነንቶች አሉት። ከኤሌክትሪካል ስንነሳ የተለያዩ የአርዲኖ ኮዶች አሉት ብዙ ኤሌክትሪክ ዋይሪንጎች አሉት። ከኤሌክትሪክ ስንነሳ እንደዚህ አሉት። ከዲቫይስ አንጻር ደግሞ ስንነሳ የተለያዩ ፓምፖችን ይጠቀማል፣ የተለያዩ ሆዞች ወይም ትቦችን ይጠቀማል እና እንዲሁም እዚህ ጋር ለማሳየት የምንጠቀምበት ኤሌክትሪክ ምጣድ አለን። በዋነኝነት እነዚህ ናቸው ፋንክሽን እያደረጉ ያሉት ማለት ነው። የራሱ ቴምፕሬቸር ኮንትሮለር አለው። ለምሳሌ 100 ዲግሪ ሴልሺየስ ላይ ከሆነ ምጣዱ መጋል ያለበት ወይም ደግሞ መጋገር የሚያስችለው ከዛ በላይ እንዳይሄድ የሚቆጣጠሪያ ራሱን የቻለ ቴምፕሬቸር ኮንትሮለር ዲቫይስ አለው። ይህም ደግሞ ፓወር በሚጨምርበት ጊዜ አንዳንዴ ዝም ብሎ ፓወር ይጨምራል። አንደኛ ማሽናችን እንዳይበላሽ ይሆናል፣ ሁለተኛ ደግሞ ካላስፈላጊ የኤሌክትሪክ እንትን ወጪ እንቆጠባለን ማለት ነው። ቴክኖሎጂው በአሁኑ ወቅት በየቤታችን በስፋት እንጀራን ለመጋገር ከምንጠቀምባቸው መንገዶች በተለየ ጊዜና ጉልበትን በመቆጠቡ ረገድ የማይተካ ሚና አለው ነው የተባለው። የሰው ሚና የሚሆነው እዚህ ጋር እንጀራውን ሲደርስ ማውጣት ብቻ ነው የሚሆነው ማለት ነው። እኛ ሀገራችን ላይ አሁን ያለው ኤክስፒሪየንስ በሁለት መንገድ ነው የሚጋገረው እንጀራ። አንደኛው በማገዶ ወይም በእንጨት የሚጋገረው፣ ሁለተኛው ደግሞ በኤሌክትሪክ ቤታችን ላይ ያለው ማለት ነው። በጣም አድካሚና በብዙ ሰዓት ነው በትንሽ አውት እንትን እንጀራ እናገኝ የምንችለው ማለት ነው። ከእንጨቱ የምናገኘው እንትን ይሄ ነው። ከኤሌክትሪክ ደግሞ አንደኛ ስቲል ኤሌክትሪክ መሆኑ የሚቆጥ እንትን የሚለው ነገር እንጨት መሆኑን ማስቀረቱ ነው እንጂ የምናባክነው ጊዜ የምናባክነው ኤነርጂ እኩል ነው ማለት ነው ከዛኛው ጋር። ስለዚህ ይሄኛው ማሽን የሚያመጣው አድቫንቴጅ ምንድን ነው? አንደኛ በትንሽ ታይም በትንሽ ጊዜ ጉልበታችንን ቆጥበን ብዙ እንጀራዎችን ማስገኘት መቻሉ ነው። ሁለተኛ ደግሞ ሀገራችን ላይ በአሁኑ ሰዓት ያለው የሚያመጣውን በእንጨት መጋገር የሚያመጣውን የደን ጭፍጨፋ በብዙ መልኩ ይቀርፋል ማለት ነው። ስለዚህ አካባቢያችንን ኢንቫይሮንመንታችንን ከመጠበቅ አንጻርም ብዙ አስተዋጽኦ ይኖረዋል ማለት ነው። ይህ ቴክኖሎጂ አሁን ከሚያመርተው የእንጀራ መጠን ባለፈ ወደፊት የማምረት አቅሙን በማሳደግና በስፋት ለህብረተሰቡ ለማቅረብ እየተሰራ ይገኛል። ለአንድ እንጀራ ብቻ ሳይሆን አሁን ቀጣይ ስቴጃችን እንዳልኩ በፌዝ ነው እየሰራን ያለ ነው። የአውቶሜሽን ስቴጁን ጨርሰናል። ቀጣይ ስቴጃችን ደግሞ በብዙ ምጣዶች ከአራት ጀምሮ እስከ ስምንት የሚሆኑ ምጣዶች ኢንስታል አድርገን በዛ መሰረት እንሰራለን ማለት ነው። ያ ማለት ለማስ ፕሮዳክሽን በትንሽ ጊዜ ለምሳሌ ከዚህ ግቢ እንኳን ብንጀምር የኛ ግቢ ራሱ የሚሰራ አሁን በእንጨት ነው እየተጋገረ ያለው። በብዙ ሺ ተማሪዎች የሚቆጠር ነው እየመገበ ያለው። ስለዚህ ለዩኒቨርሲቲዎች፣ ለሆቴሎችና ብዙ እንጀራን በቀን ውስጥ ለሚጠቀሙ ሰዎች ይሄ ማሽን ይጠቅማል ማለት ነው።